እዚህ ቪዲዮ ላይ የምናየው ስለ ቬሎሲቲ ሬሽዮ ወይም ደግሞ ቬሎሲቲ ሬሽዮ ምን ልንለው እንችላለን የፍጥነት ምጥጥር ብለን ልንገልጸው እንችላለን ስለዚህ ቬሎሲቲ ሬሽዮ ማለት ሁለት ቬሎሲቲዎችን ወይም ደግሞ ሁለት ፍጥነት ብለን የምንጠራቸውን ፊዚካል ኳንቲቲዎች ኮምፔር ኤንድ ኮንትራስት በማድረግ ወይም በማወዳደር የምናየው ሲትዩዌሽን ነው የሚሆነው ስለዚህ ይሄ ምንድን ነው የሚለን ወይም ደግሞ መቼ መቼ ልንጠቀምበት የምንችለው ኮንሰፕት ወይም ሀሳብ ነው የሚለውን እናያለን ማለት ነው ስለዚህ ቬሎሲቲ ሬሽ ካራክተርላይፍሪክሽለስ ካኒካል አድንቴጅስ ማሽን ነው የሚ ቬሎሲቲ ሬሽዮ የሚነግረን ከፍሪክ ሽለስ ወይም ደግሞ ከሰበቃ ነፃ የሆነውን የሜካኒካል ጥቅም የሚገልጽልን የፊዚካል ኳንቲቲ አይነት ነው እያለን ያለው ምክንያቱም አሁን ዚህ ጋር በደንብ ማየት ያለብን ነገር ምንድነው ሜካኒካል አድንቴጅ ማለት ነው። ሜካኒካል አድንቴጅ ማለት ምንድነው የሚለውን ሌላ ቪዲዮ ላይ አይታችሁት ይሆናል ወይም ደግሞ ማየት ትችላላችሁ ስለዚህ ሜካኒካል አድቫንቴጅ እያልን የምንጠራው ነገር የአንድን ኦብጀክት ወይም ደግሞ የአንድን ሲምፕል ማሽን ምን አይነት ጥቅም ሊሰጠን እንደሚችል ያ እኛ አፕላይ የምናደርገውን ኤፈርት በምን ያክል እጥፍ እንደሚያባዛልን የሚያሳይ የፊዚክስ ኮንሰፕት ነው ማለት ነው ስለዚህ እነዚህን ነገሮች ታሳቢ አድርገን ስንሰራ እዚህ ጋር መታየት ያለበት ነገር ምንድነው ፍሪክሽንለስ ሜካኒካል አድቫንቴጅ ነው የሚለን ለስ ሜካኒካል አድቫንቴጅ ከሆነ ወይም ደግሞ ሰበቃውን ወይም ፍሪክሽኑን ታሳቢ የማናደርገው ከሆነ ምንድን ነው የምንለው ማለት ነው ያንን ሜካኒካል አድቫንቴጅ አይዲያል ሜካኒካል አድቫንቴጅ ነው የምንለው በመሰረቱ ሜካኒካል አድቫንቴጅ አክቹዋል ሜካኒካል አድቫንቴጅ እና አይዲያል ሜካኒካል አድቫንቴጅ ብለን ነው የምንከፍላቸው ስለዚህ ፍሪክሽኑን ታሳቢ የማናደርግ ከሆነ አይዲያል ሜካኒካል አድቫንቴጅ ብለን ነው የምንገልጸው ማለት ነው ስለዚህ ቬሎሲቲ ሬሽዮም ፍሪክሽኑን ታሳቢ ስለማያደርግ በሌላ መንገድ ምን ልንለው እንችላለን ማለት ነው በሌላ መንገድ አይዲያል ሜካኒካል አድቫንቴጅ ነው ብለን ልንገልጸው እንችላለን ማለት ነው ስለዚህ ቬሎሲቲ ሬሽዮ በሌላ ስሙ አይዲያል ሜካኒካል አድቫንቴጅ ነው ብለን መግለጽ እንችላለን ማለት ነው ስለዚህ ቬሎሲቲ ሬሽዮን ከሜካኒካል አድቫንቴጅ ጋር የምናገናኝበት ሐሳብ ይሆናል ማለት ነው ስለዚህ ቬሎሲቲ ሬሽዮን ስንሰራ እንደምታዩት ሬሽዮ ወይም ንጥጥር የምንለው ነገር ካለ የግድ የሁለት ነገሮች ክፍል ፋይል ሊሆን ይችላል አንዱ አንዱን ሲያካፍለ የሚያሳየን ፓራሜትር ይሆናል ማለት ነው ስለዚህ ይህንን በምናደርግበት ጊዜ ሎሲቴሬሽን ካልኩሌት ለማድረግ ምንድነው የሚ ሎሲሬ ልስቱ ዲስን ርት ይለናል ስለዚህ ማለት ምን ማለት ነው ጥረቱ የተጓዘው ርቀት ሲካፈል ስን ሎድ ይለናል ጭነቱ የተጓዘው ርቀት ስለዚህ ኤፈርቱ የተጓዘውን ርቀት ለሎዱ ወይም ደግሞ ለጭነቱ ለተጓዘው ርቀት ስታካፍሉት የምታገኙትን ቁጥር ወይም ሬሽ እሱ የምንለዋለን ማለት ነው ቬሎሲቲ ratio ወይም አይዲያል ሜካኒካል አድቫንቴጅ ብለን እንጠራዋለን ማለት ነው። እነዚህ ፓራሜትሮች በምሳሌ ስናያቸው በጣም ቀላልና ግልጽ ነው የሚሆኑት ኤፈርቱ ወዴት ነው የተጓዘው ጭነቱ ወዴት ነው የተጓዘው የሚለውን በደንብ ሊያሳዩን ይችላሉ ማለት ነው። ስለዚህ ባጭሩ ስለ ቬሎሲቲ ratio ስንሰራ velocity ratioን ኢቫሉዌት ለማድረግ ባጭሩ ዲስታንስ moved by effort የሚለውን S እዚህ ጋር እንደምታውቁት S distance መለኪያ ናት ስለዚህ S እንደ ዲስታንስ ሪፕሬዘንቴሽን ወይም ደግሞ ሲምቦል መጠቀም ይችላል ስለዚህ ኤስ አይደል ከዛ ኢ ያል ደግሞ ለምን ነው ለኢፈርቶ ስለዚህ ኤስኢ ይብለናል ከዛ ደግሞ ዲስታንስ ሙቭድ ባይ ሎድ ስለዚህ ዲስታንስ ኤስ ነች ምልክቷ ስለዚህ ኤስ ከዛ ከስር ደግሞ ምን ብለን እንጽፋለን ማለት ነው ኤል ብለን እንጽፋለን ምክንያቱም ሎድ አሁን ለኤፈርት ኢ ለሎድ ኤል ነው የምንጠቀመው ለዲስታንስ ደግሞ ኤስ ነው ሪፕሬዘንት የምናደርገው ስለዚህ በአጭሩ ለመጽሐፍ ቬሎስቲ ሬሽዮ ኢዝ ኢኳል ቱ ኤስኢ ኦቨር ኤስኤል ብለን ባጭሩ ሪፕሬዘንት ማድረግ እንችላለን ዋናው እናንተ በደንብ ሀሳቡን የያዙት ሁለቱ ፓራሜትሮች ምን ማለት ናቸው የሚለውን በደንብ እንትተራዱት ማለት ነው አሁን አንድ ምሳሌ እኔ እዚህ ጋር ልጁ ለምሳሌ ይህንን ኢንክላይንድ ፕሌን በመጠቀም አንድ መኪና ላይ የጭነት መኪና ላይ ይህንን ዕቃ መጫን ይፈልጋል ስለዚህ ይህንን ዕቃ ለመጫን ሲፈልግ ልክ እንደምታዩት ልጁ ከታች ጀምሮ እየገፋ ወሰደና መኪናው ላይ እንዲወጣ አድርጎታል ጭነቱን አሁን ጭነቱ የተፈለገው እስከ የት ድረስ እንዲሄድ ነው ይህንን ቨርቲካል ዲስታንስ ነው ከዚህ ከመሬቱ ጀምሮ አሁን የተቀመጠበት ቦታ ላይ እንዲቀመጥ ነው የሚፈለገው ስለዚህ በመሬቱ ወይም ደግሞ መጀመሪያ በነበረበት ቦታ ከመሬት ተነስቶ ከፍ ያለው የመኪናው ክፍል ላይ እስከሚቀመጥበት ድረስ ያለውን ክፍል ምን ሎድ ዲስታንስ ምክንያቱም ሎዱ ወይም ጭነቱ መሄድ የሚፈለግበት ቦታ ወይም መቀመጥ የሚፈለግበት ቦታ ከመሬት ተነስቶ የመኪናውን ከፍታ ያክል ነው ማለት ነው በዚህ ጊዜ ስለዚህ ይህንንም ስትለኩት ሎድ ዲስታንስ በዚህ ኬዝ ሶስት ሜትር ነው የመጣለን በደንብ አስተውሎት እዚህ ጋር ነገር ግን ልጁ ይህንን ኦብጀክት ወይም ደግሞ ይህንን ቦክስ መኪናው ላይ ለማስቀመጥ ግን ከየት ተነስቶ ነው የተጓዘው አያችሁት ስለዚህ ልጁ ይህንን ቦክስ እየገፋ የሄደው ይህንን ኢንክላይንድ ፕሌን በሙሉ ነው እየገፋ የወሰደው ማለት ነው እንደምታዩት ደግሞ ይህ ኢንክላይንድ ፕሌኑ ከማን ይረዝማል ከሎድ ዲስታንሱ ይረዝማል ወይም ደግሞ ከዚች ከቨርቲካል ዲስታንሷ ይረዝማል ቨርቲካል ዲስታንሷ 3 ሜትር ነች የነበረችው ኢንክላይንዱን ግን ካያችሁት ልጁ ለስድስት ሜትር ያክል ተጉዟል ማለት ነው አሁን አያችሁት ስለዚህ ቬሎሲቲ የምንለው የምንለው ምንድነው እኛ የምንፈልገውን ኦብጀክት ለማስቀመጥ ስንነሳ ሎዱ ምን ያክል ርቀት ተጉዟል እኛ ደግሞ ያንን ሎድ ለመስቀል ወይም እዛ ቦታ ላይ ለማስቀመጥ ምን ያክል ርቀት ተጉዘናል የሚለውን ሲስተም የሚያሳየን ይሆናል ማለት ነው ስለዚህ እዚህ በደንብ መረዳት ያለባችሁ ነገር ሎዱ ምን ያክል ርቀት ተጉዟል የሚለውን በደንብ ማየት አለባችሁ ከጥያቄ ጥያቄ ስሰሩ ሊለያይ ይችላል የሚጓዝበት ርቀት ወይም ደግሞ ከምትጠቀሙት የሲምፕል ማሽን ወይም ደግሞ ከቀላል ማሽኖች አንፃር የምትጠቀሙት ሁኔታም ሊለያይ ይችላል እናንተ በደንብ ማስተዋል ያለባችሁ ነገር ምንድን ነው ሎዱ ምን ያክል ዲስታንስ ተጓዘልን ወይም ደግሞ ጭነቱ ምን ያክል ዲስታንስ ተጓዘልን እኛ ደግሞ ያንን ጭነት ለማጓጓዝ ስንፈልግ እኛ ይፈርታችንን ይዘን ወይም ደግሞ የእኛን ጥረት ምን ያክል ርቀት አጓጓዝ ነው ወይም ደግሞ ሄድን የሚለውን ሁለቱን ርቀቶች በደንብ ለይታችሁ ካወቃችሁ ምንጊዜ ቢሆን ቬሎስቲ ለመስራት ኤፈርቱ የተጓዘውን ርቀት ለምኑ ማካፈል ነው ማለት ነው ሎዱ ለተጓዘው ርቀት በማካፈል የምታገኛቸው ፓራሜትሮች ናቸው የሚሆኑት ማለት ነው ስለዚህ ቬሎስቲ ሬሽዮን ስሰሩ ምንጊዜም እነዚህ ሁለት ነገሮችን ታሳቢ አድርጉ አሁን በዚህ ኬዝ ይሄ ማሽን የሰጠንን የቬሎሲቲ ሬሽዮ ወይም ደግሞ አይዲያል ሜካኒካል አድቫንቴጁ ምን ያክል ነው የሚለውን መስራት እንችላለን ስለዚህ አይዲያል ሜካኒካል አድቫንቴጁን ስንሰራ በዚህ ኬዝ ምንድነው የምናደረገው ማለት ነው ስለዚህ ቬሎሲቲ ሬሽዮ እዚህ እስቱ ምን ብለናል ዲስታንስ ሙቭድ በኤፈርት ወይም ደግሞ ኤፈርቱ የተጓዘውን እርቀት ለሎዱ ለተጓዘ እርቀት እናካፍላለን እሱን ስናደረግ ደግሞ ምን ብለን ማለት ነው ቪአር ምን ብለናል ኤስኢ ኦቨር የምንለው ኤፈርት የተጓዘው ዲስታንስ ወይም ደግሞ ዲስታንስ ኦፍ ኤፈርት ማለት ነው ኤስኤል ማለት ደግሞ ዲስታንስ ኦፍ ሎድ ማለት ነው ስለዚህ አሁን ኤፈርት የተጓዘው ስንት ነው ኤፈርቱ የተጓዘው ስድስት ሜትር ነው ስለዚህ ስድስት ሜትር ለስንት እናካፍላለን ማለት ነው ለሶስት ሜትር ምክንያቱም ሎዶ የተጓዘው ሶስት ሜትር ስለነበር ቨርቲካሊ ወይም ደግሞ ከመሬት አንጻር ተነስቶ መሄድ የነበረበት ሶስት ሜትር ስለነበረ ስለዚህ ስድስት ሜትር ለስንት እናካፍለዋለን ማለት ነው ለሶስት ሜትር እናካፍለዋለን ማለት ነው ስለዚህ ስድስት ካፍለ ሶስት ስንት ይሆናል ሁለት ይሆናል አሁን እዚህ ጋር ዩኒት ይኖረዋል አይኖረውም አይኖረውም አይደለም ምክንያቱም ሜትር ሜትርን ያጠፋዋል መጨረሻ ላይ ሬሽ ስለሚሆን ሬሽ በሚሆንበት ጊዜ ደግሞ አንድ አይነት ዩኒት ያላቸውን ነገሮች ስለሆነ አካፍለን የምንሰራው ዩኒታቸው ይጠፋና ዩኒት ለስ ይሆናል ማለት ነው ስለዚህ በጭሩ ቬሎስቲ ሬሽ ስለምንድ ነው ማለት ነው የሚነግረን ቬሎስቲ ሬሽ የሚነግረን አንድን ሎድ እኛ ለማንቀሳቀስ በምንፈልግበት ጊዜ እኛ ምን ያክል እጥፍ የሎዱን መጓዝ አለብን ወይም ደግሞ የእኛ ኤፈርት ምን ያክል የሎዱን እጥፍ መጓዝ አለበት አሁን እዚህ ጋር አድቫንቴጅ አለው የለውም ስትሉ እዩት እስኪ አሁን ከፍጥነት አድቫንቴጅ ብቻ አንጻር የምታዩት ከሆነ ምንድን ነው ያለው ጥቅም አሁን እዚህ ጥቅም ምክንያቱም እኛ ኤፈርታችን ልጁ ስድስት ሜትር ነው የተጓዘው ሎዱ ግን የተጓዘው ሶስት ሜትር ብቻ ነው ስለዚህ ለምን እንደው ታዲያ የተጠቀም እየተጠቀምነው ምክንያቱም እኛ ለምን ረጅም ርቀት እንጓዛለን ረጅም ርቀት ስንጓዝ አንደኛ ጊዜ ይወስድብናል ሁለተኛ ደግሞ ብዙ ኤነርጂ ያስፈልገናል ስለዚህ እኛ ሎዱን በአጭሩ 3 ሜትር ያክል መውሰድ እየተገባ እኛ ግን 6 ሜትር የሚያክል ርቀት ተጉዘና ማለት ነው ስለዚህ ይህ ጥቅም አለው ይለው ምንድነው ጥቅማው አሁን እዚህ ጋር በደንብ ካያችሁት ይህንን ሐሳብ በደንብ ከተረዳችሁት ኤፈርቱና ሎዱ የተጓዙትን ርቀት የምናይበት ሌላ ተጨማሪ ነገር አለ ምን አለ ምክንያቱም አሁን ይህንን ሎድ ከመሬት አንስቼ ለምሳሌ በቀጥታ በዚህ በቨርቲካል ሁኔታ ማውጣት ብፈልግ ከፍተኛ የሆነ ጉልበት ያስፈልገኝ ነበር ምክንያቱም አሁን ይሄ የሚወክለው ወይም ደግሞ ይሄ የሚመዝነው መቶ ኒውተን የሚመዝን ኦብጀክት ቢሆን ይህንን ኦብጀክት ቨርቲካሊ ለማውጣት ምን ያክል ኃይል ያስፈልገኛል ራሱን ቢያንስ መቶ ኒውተን ያስፈልገኛል በትንሹ ስለዚህ መቶ ኒውተን ያስፈልገኝ ነበር ይህን መቶ ኒውተን ለመውሰድ ነገር ግን ኢንክላይድ ፕሌኑን ስጠቀም ከመቶ ኒውተን ባነሰ ለምሳሌ በሀያም ሊሆን ይችላል በሰላሳም ሊሆን ይችላል እንደ የሰርፌሱ ሁኔታ ሊወሰን ይችላል በአምሳም ሊሆን ይችላል ዋናው ከመቶ ኒውተን ባነሰ በትንሽ ፎርስ በኢንክላይን ፕሌኑ እየገፋው ስለምሄድ በትንሽ ኃይል መግፋት ስለቻልኩኝ ችግር የለውም በቃ ርቀቱ የተወሰነ ቢረዝምም ችግር የለውም በትንሽ ኃይል ብቻ እየገፋው መሄድ ስለምችል የሚለውን ሀሳብ ስለሚነግረኝ ነው ማለት ነው አድቫንቴጅ የሚሰጠኝ እንጂ እኛ ረጅም ርቀት መጓዛችን አድቫንቴጅ አልነበረም በዋናነት ያ አድቫንቴጅ የሚመጣው እኔ ያንን ረጅም ርቀትን ብጓዝ ነገር ግን በትንሽ ይል ወይምደግሞ በትንሽ ጉልበት እየገፋሁት መውጣት ስለምችል ለምሳሌ በአንድ እጀ እየገፋሁት ለውጣ ይችላል በቀላሉ ይገፋውት መውጣት ስለምችል እምጓዘው ርቀት ቢረዝምብኝም ችግር የለውም ብዬ ታሳቢ ስለምናደርገው እንደዚህ አይነት ሲስተሞች የራሳቸው የሆነ አድቫንቴጅ ይሰጡናል ማለት ነው። ስለዚህ እናንተ ምንጊዜም ቢሆን ቪዲዮዎቹንም ስታዩ ካልኩሌሽኖቹንም በምትሰሩበት ጊዜ ቁጥሮቹን ብቻ አይደለም ማየት ያለባቸው ከቁጥሮቹ በስከ ጀርባ የሚነግረን ሳይንስ ነው እነዚህ ቁጥር ለምሳሌ ሁለት መሆኑ ሶስት መሆኑ አራት መሆኑ ፕላስ ደግሞ ኤፈርት ዲስታንሱ መርዘሙ ሎርድ ዲስታንሱ ማጠሩ እነዚህ እነዚህ ነገሮች ሲኖሩ ወደ ሪል ላይፋችን ስናመጣቸው እውነት ምን አይነት ጥቅም ነው የሚሰጡን ለምንድን ነው እነዚህ ነገሮች ስ የምንሰራቸው የሚለውን ነገር በደንብ ልትረዷቸው ይገባል በደንብ አንድርተን ልታደርጓቸው ይገባል ማለት ነው ስለዚህ ለዚህ ቪዲዮ ያዘጋጀናቸው ነገሮች ይህንን ይመስላሉ ሌሎች ቪዲዮዎችንም እያያችሁ ተጨማሪ ጥያቄዎችንም እየሰራችሁ እንደዚህ አይነት ነገሮችን ፊዚክስ ላይ ያሉ እንደዚህ አይነት ኮንሰፕቶችንም እያሰፋችሁ እያበራራችሁ እንድትሄዱ ከወዲሁን ያሳስባለን ስለዚህ ሰላም